የአዲስ አበባ ከተማ አስተዳደር ዝቅተኛና መካከለኛ ገቢ ያላቸው የህብረተሰብ ክፍሎች የቤት ባለቤት ለማድረግ በርካታ ቤቶችን ገንብቷል። 136,000 ባለ እድለኞችንም የቤት ባለቤት ማድረግ ችሏል። ይሁን እንጂ በከተማዋ የጋራ መኖሪያ ቤቶች በተገነቡባቸው የጋራ የመኖሪያ ቤት ሳይቶች እንደተመለከትነው ለአምስትና ለስድስት ዓመታት ያህል ባለቤት የሌላቸው ቤቶች ማየት ችለናል። እዚህ አሁን በቆምኩበት የጎፋ መብራት ኃይል የጋራ መኖሪያ ቤት ሳይት በብሎክ 109 ብቻ 6 ቤቶች ተዘግተው ይገኛሉ። የአዲስ አበባ ከተማ አስተዳደር በቤቶች ልማት ፕሮግራም በርካቶችን የቤት ባለቤት ቢያደርግም በየሳይቶቹ ተዘግተው የተቀመጡ ቤቶች ግን አሉ። በመልሶ ማልማት፣ በመንገድ፣ በባቡርና መሰል የልማት ስራዎች ለሚነሱ ነዋሪዎች መጠባበቂያ ነው የተቀመጡት የተባሉት ቤቶች ባለቤታት ተቆሽሸዋል፣ ንብረታቸው ተሰርቋል፣ ባክነዋል፣ ተበላሽተዋልም። የቤት ኪራይ ዋጋ እየናረና የቤት ፈላጊን ቁጥር እየጨመረ በመጣበት ሁኔታ ለህዝብ ጥቅም ተብለው የተገነቡት ቤቶች አላግባብ መቀመጣቸው ተገቢ አይደለም ያሉን ያነጋገርናቸው የአዲስ አበባ ነዋሪዎችም መንግስት ለጉዳዩ ትኩረት ሰጥቶ አፋጣኝ ውሳኔ ሊሰጥ ይገባል ይላሉ። ይሄ ግቢ ከተመሰረተ 5 አመት አልፎታል። 5 አመት ሙሉ 20 ቤት ያለ አገልግሎት ሲቀመጥ ከባድ። ስለዚህ አጣርተው ለህዝብ ቢደርስ ጥሩ ነው። አሁን ላይ ምንም ጥቅም ላይ አሏል፣ እንደ ተዘጋ ነው። በእኛም አካባቢ ያሉ ነገሮች አሉ፣ የተዘጉ ብዙ ቤቶች አሉ፣ ብዙ ሰዎች ደግሞ በቤት ችግር የሚሰቃዩ አሉ። ከዛ አንጻር ስናስተያየው መንግስት ይህንን ጉዳይ አይቶ ትኩረት ሰጥቶት ላጡት ለተቸገሩት ሰዎች ቢያስተላልፍ ጥሩ ነው እላለሁ። ለምን በየሳይቱ እነዚህ ቤቶች ለምንድን ነው የተዘጉት? ይሄ በየዙሩ ክፍት የሚሆንበት ነገር አንዳንዱ በእቅድ የምናስቀምጣቸው ክፍት ቤቶች አሉ። ለምሳሌ በዘንድሮ አመት ከ13000 በላይ ቤቶች ክፍት እንዲሆኑ እንዲቀመጡ ተደርጓል፣ ለልማት ተነሺዎች ማለት ነው። ስለዚህ ካለፈው ሐምሌ ጀምሮ በየወሩ የልማት ተነሺዎችን ጥያቄ የማስተናገድ ጉዳይ በሰፊው ተከናውኗል። ወደ 7000 የሚደርሱ የልማት ተነሺዎች ቤት ባለቤት እንዲሆኑ ተደርጓል። የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ኤጀንሲ በቤቶቹ ዙሪያ የወሰደው እርምጃ ካለ ጠይቀናል። በ10ኛው ዙር ከ140 ሳይቶች መረጃ ተለቅሞ ክፍት የሆኑ በተለያየ ምክንያት ያልተላለፉ ለልማት ተነሺም ያልተሰጡ ወደ 6800 ቤቶች እንዲተላለፉ ተደርጓል በ10ኛው ዙር። ስለዚህ አሁን ስታዩ ክፍት ያሉ ቤቶች ቁልፍ የማስረከብ ስራ አልተከናወነም። የተዘጉ ቤቶችን በተለይ ደግሞ ፈላጊ ያጡ ስቱዲዮ ቤቶችን በመለየት ለነዋሪዎች በእጣ እንዲተላለፉ እየተደረገ መሆኑን የሚናገሩት የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ኤጀንሲ ዋና ስራ አስኪያጅ አቶ መስፍን መንግስቱ በተዘጉት ቤቶች ላይ የተወሰደው እርምጃ ዘግይቷል በሚለው ቅሬታ አይስማሙም። በእኛ በኩል የዘገየ ነገር የለውም። ምክንያቱም ሰባተኛ ዙር ሲተላለፍ ከ5444 ቤቶች እንዳሉ ተለቅሞ ተላልፏል። በየዙሩ እነዚህ ቤቶች ሳይተላለፉ የሚቀሩበት እድል የለ። ኤጀንሲው በነባር ሳይቶች 980 ቤቶችን ብቻ ለልማት ተነሺዎች መጠባበቂያ ማስቀመጡን የገለጹት ዋና ስራ አስኪያጁ ከዚህ ውጪ አንድም ቤት አላግባብ አልተቀመጠም ብለዋል። እዚህ ነባር ሳይት ያሉ ክፍት ቤቶች ሙሉ ለሙሉ ተላልፏል። ስለዚህ የቀሩ የማይወሰዱ ተላልፈው ቤቱ የሚቀርበት እድል አይኖረውም በአጭር ጊዜ ውስጥ። ከዚህ ባክሎግን የመፍታት ጉዳይ እንሰራለን። ምንም እንኳን የቤቶች ልማትና አስተዳደር ኤጀንሲ በአሁኑ ሰዓት ለተጠቃሚ ያልተላለፈ ቤት የለም ቢልም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ቅኝት ባደረገባቸው ሳይቶች ግን በርካታ የተዘጉና የተበላሹ ቤቶችን ተመልክቷል።